ሰላም ልጆች እንዴት ናችሁ? የልጅነቴ ዝግጅታችንን ጀምረናል። በዛሬው ዝግጅታችን ሽርሽር እንግዳ የተሰኙ ዝግጅቶችን ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው። አዎ እንግዲህ የመጀመሪያው ዝግጅታችን ሽርሽር ነው የሚሆነው። በዛሬው የሽርሽር ዝግጅታችን ከባለፈው ሳምንት እየቀጠለ ነው። በባለፈው ሳምንት እንደምታስታውሱት የኢትዮጵያ ብሔራዊ ሙዚየምን ጎብኝተናል። በዛ ውስጥም ደግሞ የሚገኙትን ታሪካዊ ቅርሶች ለማየት ሞክረናል። ካየናቸው መካከል ግን የሰውና የእንስሳት ቅሪት አካል ይጠቀሳሉ። በትክክል ከሰው ቅሪተ አካላት መካከል ደግሞ የሉሲ የአርዲ እንዲሁ ደግሞ የሰላም የተሰኙ የሰው ቅሪተ አካላትን ተመልክተናል። ቀሪውንና ሁለተኛውን ክፍል ደግሞ በዛሬው ዝግጅታችን የምንከታተል ነው የሚሆነው። ዝግጅቱን ያዘጋጀችልን ባልደረባችን ህይወት በቀለና ዝግጅቱን ተከታትለን እንመለስ። አብራችሁን ሁኑ። ልጆች እንዴት ናችሁ? ባሳለፍነው ሳምንት በኢትዮጵያ ብሔራዊ ሙዚየም ተገኝተን በሙዚየም ውስጥ ያሉ በአርኪኦሎጂ ወይም በቁፋሮ የተገኙ የሰውና የእንስሳት ቅሪተ አካላትን፣ የድንጋይ ዘመን ጊዜ የነበሩ ድንጋዮችን፣ ሌላው ደግሞ ቀደምት የሰው ዘሮችን ተመልክተናል። በዛሬው የሽርሽር ዝግጅታችን በሙዚየም ውስጥ የሚገኙ ሌሎች ቅርሶችን እንመለከታለን። አብራችሁን ቆዩ። የሙዚየሙ ሁለተኛ ክፍል የኢትዮጵያ ጥንታዊ ታሪክና የአርኪኦሎጂ ግኝቶች የሚገኙበት ነው። ስለ ኢትዮጵያ ጥንታዊ ታሪክ በተለይ ከሰሜኑ ኢትዮጵያ ክፍል ከሆነው ትግራይ፣ ኤርትራ እሺ፣ በጣም በእነዚህ በሁለቱ ቦታዎች ጋር በጣም ትንንሽ ከተሞች ነበሩ። እሺ፣ ከነዛ አካባቢ የተሰበሰቡ የአርኪኦሎጂ ግኝቶች ነው የምናየው ማለት ነው። ለምሳሌ እዚህ ጋር ከክርስቶስ ልደት በፊት 5ኛውና 6ኛው ምዕተ ዓመት እሺ የተገኘ አንድ ድንጋይ ታያላችሁ አይደል? ምን ይመስላችኋል? ገመጃ። ጥሩ ግምት ነው። ነገር ግን ምንድነው ይሄ? መስዋዕት ማቅረቢያ ነው። እሺ፣ መስዋዕት ማቅረቢያ። አዎ፣ መስዋዕት ይቀርብ ነበር ለተለያዩ ጣዖቶች። ይሄ ከክርስትና በፊት ነው። ከእስልምናም ከክርስትናም በፊት እሺ፣ የተለያዩ ጣዖቶች አሉ። ለነዛ ጣዖቶች የደም መስዋዕት ይቀርብበት የነበረ ነው ማለት ነው። እሺ፣ እንድታዩት የምፈልገው ነው እዚህ ጋር ድንጋዩ ላይ ተጻፈ የድንጋይ ላይ ጽሑፍ ታያላችሁ አይደል? በጣም ጥንታዊ ጽሑፍ ነው ይሄ። የኢትዮጵያ የመጀመሪያው የስነ ጽሑፍ ቋንቋ ሳቢያን ይባላል። በነሐስ የተሰራ መቅረዝ ነው የምናየው ማለት ነው። በጣም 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 ውስብስብ የሆነ አይደለ ዲቴል ስነ ጥበብ ስራ ነው እዚህ ጋር የምናየው። ኤርትራ መጣራ የምትባል ቦታ አለች፣ ከዛ የተገኘ ነው። እንደምታዩት ታችኛው ምን ይመስላል? እዚህ ጋር የአዞ የታችኛው መንጋጋ ነው የሚመስለው አይደለ? ጥርስ ታያላችሁ አይደለ? ጋ ደግሞ ውሻ ታያላችሁ። ውሻ ዋሊያን ሲነክስ ነው የምናየው አይደለ? መቅረዝ ነው ማለት ነው። እንደ መብራት ሆኖ ያገለግላል። ወደዚህ ክፍል እንምጣ። በአብዛኛው እዚህ የምናያቸው የሸክላ ስራ ውጤቶች ናቸው። በጣም የሚመሳሰሉ ናቸው። የሸክላ ላይ ጥበቦች ናቸው። እሺ፣ ጥበቦች ናቸው ከተለያዩ ጥንታዊ የኢትዮጵያ ከተሞች ጥንታዊ ከተሞች ማለት ነው። እዚህ ጋር ለየት የሚል ነገር የምናየው ከይሃ ከመቃብር ውስጥ የተገኘ እሺ ማህተም፣ በነሐስ የተሰራ ማህተም ነው። እሺ፣ ማህተሞች ናቸው። የተለያዩ ቅርጽና ይዘት አላቸው። ጽሁፎቻቸውም እንደምታዩት ጽሁፍ አለው፣ ውስጥ ሳቢያን ጽሁፍ አለው ማለት ነው። ስለዚህ ይሄ ማህተም የሚሰራው በተለይም ደግሞ ምን ላይ ነው? ከብቶቻቸው ላይ በእሳት አግለው ምልክት ያደርጉ ነበር ማለት ነው። እዚች ጋር የእጣን ማጨሻ ታያላችሁ፣ በድንጋይ የተሰራ ማለት ነው። እሺ፣ ከአክሱም በፊት የነበረ ስልጣኔ ነው ይሄ። አክሱም ዘመንን ስልጣ
ስልጣኔ የሚገልጹ የአርኪኦሎጂ ግኝቶች ነው። እዚህ አካባቢ ምናየው ፍለፊታችን ምናየው የአክሱም ሳንቲሞች ነው። እሺ ኢትዮጵያ ወይም ደግሞ አክሱም ሳንቲም ማተም ከጀመሩ በአለማችን ላይ ካሉ የመጀመሮቹ ሀገሮች ውስጥ አንዱ አንሽ ማለት ነው። እሺ ሳንቲም እንደ ምንድነው እንደምትገለግ እንደ መገበያ ያው ማለት ነው። የወርቅ ሳንቲሞች እሺ የነሐስ ወይም ደግሞ የብር ሳንቲሞች አሏት ማለት ነው። ስለዚህ እዚህ ፍለፊት ላይ አንድ አክሱም ንጉስ ታያላችሁ ኢንዱቢስ ይባላል። በሱ ዘመን እሺ ሳንቲም መታተም እንደጀመረ ነው ታሪክ የሚያስረዳው ማለት ነው። ስለዚህ ሲያትሙ ምንድነው የሚያደርጉት ልክ እንዳሆኑ ማለት ነው የንጉሶቹን ፊቶች ፊት ወይም ፎቶ እንበላ እዛ ላይ ፎቶግራፍ የሚባለው ነገር አልነበረም ያኔ። ነገር ግን የነሱን ፊት ምስል እዛ ላይ ይቀርጽ ነበር ማለት ነው። እሺ ልጆች አሁን ያላ ነው የኢትዮጵያ ዘመናዊ ታሪክ በ19ኛውና 20ኛው መቶ ክፍለ ዘመን የሚያስረዳ ክፍል ነው። ስለዚህ የኢትዮጵያ ዘመናዊ ታሪክ የሚጀምረው ከዳግማዊ አጼ ቴዎድሮስ አይደለ? ስለዚህ ኢትዮጵያን ያስተዳደሩት ከ1847 እስከ 1860። በጣም የሚታወቁት በምንድን ነው? ኢትዮጵያን እንደገና አንድ በማድረግ ነው አይደለ? ከሳቸው በኋላ ለረጅም ጊዜ የገዙ አጼ ዮሐንስ አራተኛ ናቸው ማለት ነው። ከዛ ዳግማዊ አጼ ምኒልክ ከዛ በኋላ ከ1906 በኋላ ንግስተ ነገስታት ዘውዲቱ ወይም ደግሞ የዳግማዊ አጼ ምኒልክ ልጅ እሺ ኢትዮጵያን ወደ 14 አመት አካባቢ ኢትዮጵያን አስተዳድሯል ማለት ነው። እሺ ከዛስ ከሳቸው ህልፈት በኋላ ቀዳማዊ ኃይለ ሥላሴ ቀዳማዊ ኃይለ ሥላሴ እጅግ በጣም ኢትዮጵያን ለረጅም ጊዜ አይደለ የገዙት 44 አመት። እሺ ስንት ነው የሚለው እዛ ጋር ተጽፏል። 1923 እስከ 1966 አካባቢ 44 አመት። እሺ ዝቅ ብለን ስናይ እዚህ ጋር ምን እናያለን? ትንሽ ለየት ያለ አይደለ? አዎ ዙፋን ዙፋን ነው ማለት ነው። እሺ በህንዶች የተሰራ በህንዶች የተቀረጸ ከዋንዛ ከሚባል ዛፍ እና የዝሆን ጥርስ ነጫጭ ታያላችሁ አይደለ? አዎ ጥርስም ተጠቅመዋል ማለት ነው። ስለዚህ ኃይለ ሥላሴ የራሳቸው ቀራጺዎች ህንድ ቀራጺዎች ነበሯቸው። እርግጥ ነው ይሄ እንደ ስጦታ ነበር ማለት ነው ለሳቸው። እሺ ከዛ በኋላ ወደዚህ እንምጣ። ሺህ ቀደም ተከተሉን እንድናይ ከሳቸው በኋላ ከ1966 በኋላ ደግሞ ኢትዮጵያ ለ17 አመት ያስተዳደሩት ማን ናቸው? ኮሎኔል መንግስቱ ኃይለ ማርያም ናቸው። ከሳቸው በኋላ ከ1983 በኋላ 1983 በኋላ ማለት ነው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ናቸው ማለት ነው። በ23 ኢትዮጵያ ያስተዳደሩ ከስር የምንታያቸው ቅርሶች ልክ እንደዚህ ዙፋኖች ሁሉ ማለት ነው። በሃያኛው መቶ ክፍለ ዘመን የኢትዮጵያ ባላባቶች ነገስታት የተጠቀሙባቸው የተለያዩ ቁሶች ናቸው። እሺ እዚህ ጋር የምናየው ዘመናዊ የኢትዮጵያ ገዢዎችን ያደርጉት የነበረው ባልሳ ላይ ስናነሳ እዚህ ጋር ከፍ ያለው ታዩት የዳግማዊ አጼ ምኒልክ ኮፍያ ነው ዘውድ ዘውድ ነው የሚባለው። እሺ ዘውድ ነው በጣም ከከበሩ ማዕድናት የተሰራ ነው። እዚህ ጋር ደግሞ ስናይ ምናየው ኢትዮጵያ ለ14 አመት ያስተዳደሩ ንግስተ ነገስታት ዘውዲቱ ምኒልክ የእሳቸው መቀመጫ የነበረ ነው። ወርቅ ቅብ በሁለተኛ ኢጣሊያ ወረራ ጊዜ ጣሊያኖች ይሄንን ወስደውት ነበር። ከዛ በኋላ የተመለሰ
የብሔራዊ ሙዚየም ሶስተኛ ክፍል በአገራችን ኦክሳሊያን የተሰሩ የስዕል ስራዎች የሚገኙበት ሲሆን እንዳሳሳል ሁኔታቸው በልማዳዊና በዘመናዊ መልኩ የተሰሩ በአንድ ላይ ተደርድረው ይገኛሉ። የሙዚየሙ አራተኛ ክፍል የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቁሳዊ ባህላዊ ትርኢቶች አሉበት ነው። ሙዚየሙን የሚጎበኙ ማንኛውም ሰው የብሔር ብሔረሰቦች ባህልና ወግ፣ አለባበስ፣ ቁሳቁሶችን በቀላሉ ይረዳሉ። ሽርሽራችን እንዴት ነበር? በጣም ጥሩ ነበር ቆይታችን። በዚህም የተወሰነ ነገር አይተን ነበር። ለምሳሌ የነገስታት መቀመጫዎች። እናንተስ? እኛም ቆይታችን ጥሩ ነበር። ስለ ሀገራችን ከዚህ የበለጠ እውቀት እንድናገኝ አድርጎናል። ለምሳሌ የሀገራችን ነገስታቶች ቅሪተ አካል ደጆች ካለፉት ውስጥ የሰላም እና የተለያዩ ደግሞ አልባሳቶችንም ተመልክተናል። ብዙ ቁም ነገሮችን አግኝተናል። በቴሌቪዥን መስኮትም ሆኖ የሚከታተሉ ልጆች በኢትዮጵያ ብሔራዊ ሙዚየም በመምጣት ከእናንተ የተሻለ ደግሞ እውቀት በአካል ያገኛሉ ማለት ነው። እንግዲህ የዛሬው የሽርሽር ዝግጅታችን ይሄን ይመስላል። በቀጣይ ሳምንት በሌላ የሽርሽር ዝግጅት እስከምንገናኝ ድረስ መልካም ሳምንት። ልጆች ከሽርሽር ዝግጅታችን ተመልሰናል። በኢትዮጵያ ብሔራዊ ሙዚየም እንግዲህ የተለያዩ ታሪካዊ ቅርሶችን ተመልክተናል። ከዛም በተጨማሪ ደግሞ የተለያዩ እውቅ ሰዓሊያን የሳሏቸውን ስዕሎች፣ የተለያዩ የብሔር ብሔረሰብ አልባሳትን በጥቂቱም ቢሆን ለማየት ሞክረናል። ልጆች እንግዲህ እናንተም ወደ ተለያዩ በሀገራችን ወደሚገኙ ሙዚየሞች በመሄድ የሀገራችሁን ባህል፣ ታሪክ ማወቅ አለባችሁ እንላለን። ቀጣዩ ዝግጅታችን እንግዲህ እንግዳ ነው። አሁን እንግዲህ የዛሬው የእንግዳ ዝግጅታችን በደሴ ከተማ የሚገኙ ታዳጊዎች የተለያዩ የፈጠራ ስራዎችን ሰርተዋል። ይህንን ዝግጅት ደግሞ ያዘጋጀችልን ባልደረባችን ጸጋ ጋሻው ናት። እሱን ተከታትለን እንመለሳለን። ሰላም ልጆች እንዴት ሰነበታችሁ? በዛሬው የእንግዳ ዝግጅታችን ከሳምንት የቀጠለ በዚሁ በደሴ ከተማ የፈጠራ ስራ ይሰሩ ሁለት ታዳጊዎች ጋር ቆይታ አደርጋለሁ። ተከታተሉ። እኔ የሰራሁት ሁለገብ መፍጫ ነው። ሁለገብ መፍጫውን ለመስራት ያነሳሳኝ ነገር ቢኖር የእናቶች እንድካምና ጊዜ ለመቀነስ ነው። እንግዲህ ለምሳሌ በተለያዩ በሰርግ ጊዜ፣ በልደትና በምርቃኖች ጊዜ ሽንኩርት ሊሆን ይችላል የተለያዩ ነገሮችን ለመፍጨት በእጃቸውም ሆነ በቢላዋ በሚፈጩበት ሰዓት የእጅ መቆረጥ አለ። የተለያዩ አደጋዎች አሉ። እነዛን አደጋዎች ለመቅረፍና ጊዜያቸውንም ለመቀነስ ጉልበትም ለመቀነስ ነው የሰራሁት። እንግዲህ ይሄን ለመስራት የተጠቀምኩባቸው ማቴሪያሎች በአካባቢያችን ከሚገኙ ማቴሪያሎች ሲሆን እዚህ ጋር እንደምትመለከቱ ከውስጥ በኩል ዲናሞ አለ፣ ከላይ ከበር አለው። ከበሩ የተሰራው ዲናሞን የተለያዩ ችግሮች እንዳያጠቁት ዲናሞን ለመከላከል ሲሆን የተሰራው። እዚህ ጋር ከብረት የተሰሩ ስለታማ ነገሮች አሉ። ይሄ የተሰራው የተለያዩ ነገሮችን ለመፍጨት ሲሆን በዚህኛው በኩል ደግሞ ምሰሶ አለ። ይሄንን ከፍ በምናደርግበት ሰዓት ይሄ እንዲይዝልን ነው። እዚህ ጋር ስፕሪንግ ተጠቅሚያለሁ፣ መወጠሪያ ነው። ይሄኛው ከፍ ማረጊያና ዝቅ ማረጊያ ነው። ይሄኛውን የምታዩን እቃ ለመገደፍ የተሰራ ነው። ከብረት ነው ይሄንን የሰራሁት። ይሄኛው ደግሞ የተሰራው ለሚፈጨው ነገር ውስጥ እንዲቀመጥ ነው። ወደ ሌላ ቦታ ምናምን አይፈስም፣ ውስጥ እንዲቀመጥ ነው። እዚህ ጋር ደግሞ የሰራሁት ማብሪያና ማጥፊያና አምፖል ነው።
ሶኬቱ በሚቸካበት ሰዓት ማብሪያና ማጥፊያውን ስናበራው ያደጋ ምልክት ያሳያል፣ እየፈጨ እንደሆነ ያሳያል ማለት ነው። ያገዘኝ ትምህርት አይነት የትኛው ነው? ያገዘኝ ትምህርት አይነት ፊዚክስ ምናምን ነው። እንደዚህ አይነት ነገሮች ላይ ፊዚክስ ቀመሮች ምናምን አሉ። አሁን 7ኛ ክፍል ብንሆንም ወደ ላይም ቀመሩ ምናምን አለ እና ከተለያዩ መጽሐፍቶች ጋር ምን አይነት ጥንቃቄ ማድረግ እንዳይቆረጥ የተለያዩ ጉዳቶች እንዳይደርስ? በመጀመሪያ ደረጃ ከመስራቴ በፊት ሶኬቶቹ አልተሰሩም። እነዚህ እንዳይፈሩ ከተገጣጠሙ በኋላ ሶኬቱ ተሰክቶ በሶኬት ስለሆነ የሚሰራው ዝም ብሎ ስለማይፈር ከሶኬቱ ውስጥ እነዚህን በማስቀደም ነው የሰራው። አሁን ይሄ ጉዳይ መስጫል አይደል? እሺ ፈጫል። ሁሉንም ነገሮች ፈጫል። እስቲ አሳየኝ እንዴት ነው የሚሰራው። እዚህ ጋር እንደምታዩት ሶኬቱን ሰክቻለሁ። ከዛ እዚህ ጋር ማብሪያና ማጥፊያ አለ። ማብሪያውን እንትታረጂ ይሰራል ማለት ነው። እንደኔ የፈጠራ ስራ ለሚሰሩ ታዳጊዎችን ማስተላልፈው ነገር ቢኖር የፈጠራውን ስራ በሚሰሩበት ሰዓት ብዙ የሚያስቸግሯቸው ችግሮች አሉ። ተስፋ መቁረጥ እንደሌለባቸው ለተስፋፍራችሁ ታዳጊው ሁለገብ መጣጣፋ ሌላ የፈጠራ ስራ የተናፋደለ ትግበሩ ይወጣናል። የሰራሁት የፈጠራ ስራ የሊጥ ማፍያ ነው። ይሄ የፈጠራ ስራ የሰራው በመክንያት እናቶች ብዙ ጊዜ ለድግስም ሆነ ለተለያዩ ነገሮች ሊጥ ሲያቦኩ በእጃቸው የተለያዩ ድካሞችንና እጃቸው ላይ የሚደርሱ በጣም ሊደክማቸው ይችላል። እነዛን ድካሞች ለማስቀረት በኤሌክትሪክ የሚሰራ የሊጥ ማፍያ ሰርቻለሁ። የተጠቀምኳቸው የወዳደቁ ብረቶችን የማያገለግሉ እንትኖች የማያገለግሉ ባሊዎችን እና ደግሞ የወዳደቁ ብረቶችን ዲናሞ ብረት ኤሌክትሪክ እንዴት ነው አገልግሎት ላይ የሚለው እንዴት ነው መጠቀም የምንችለው በመጀመሪያ እዚህ ጋር ኤሌክትሪክ አለው። ይሄን ኤሌክትሪክ በማብሪያና ማጥፊያው በዋናው በማስተላለፊያው ስንሰካው እነዚህ ከዚህ ኦን እና ኦፍ ማድረግ ያለው ኦን እና ኦፍ እናረግበታለን። ይሄንን በመጠቀም እዛ ጋር ስንሰካው ይሄ መሽከርከር ይጀምራል ማለት ነው። ይሄንን ለመስራት ያገዘኝ የትምህርት አይነት ፊዚክስ ነው። ፊዚክስ ላይ የተለያዩ ለመስራት የሚያስችለኝ ነገሮችን ከፊዚክስ ትምህርት ተምሬያለሁ። በመጀመሪያ እነዚህን ስሰራ የተለያዩ ማቴሪያሎችን ስለምጠቀም እነዚህ ዋናው እቃዎችን ከገጣጠምኩ በኋላ ወደ ኤሌክትሪክ ስራው ገባለሁ። ኤሌክትሪክ ስራውን ከጨረስኩ በኋላ ነው ዋናው ማሰራት የሚጀምረው። ይሄን የፈጠራ ስራ ትምህርት ጋር ማስኬደው በረፍት ሰዓት ቅዳሜ እና ደግሞ ኳስ ምናምን በሚኖርበት ሰዓት አርባር በዛ ሰዓት እየገባሁኝ እሰራለሁ። ይሄ ገዛ ቢደረግበት በተለያዩ በትላልቅ እቃዎች በመስራት ለተለያየ ገበያዎችና አገልግሎቶች ሊውል ይችላል። የፈጠራ ስራ መስራት ለትምህርቱ ምን አይነት እገዛ ያደርጋል? የፈጠራ ስራው ለትምህርት እገዛ የሚያደርግልኝ እነዚህ የፈጠራ ስራዎች የተማርኩትን በፈጠራ ስራው ላይ በማውለ ጊዜ ለእኔ የበለጠ ግልጽ እየሆነልኝ ይሄዳል። ለሌሎች ታዳጊዎች የምታስተላልፈው መልዕክት ምን አለ? እንዳንተ ልክ የፈጠራ ስራ ለሚሰሩ ልጆች ለእንደኔ የፈጠራ ስራ ለሚሰሩ ልጆች እንደዚህ አይነት ነገሮችን ስለቶች ምናምን በስለቶች ምናምን በሚሰሩበት ጊዜ ጥንቃቄ እንዲያደርጉ እጃቸው እንዳይቆርጣቸው እና ደግሞ በተለያየ ተነሳሽነት ጥሩ የሆነ ነገር እንዲሰሩ። በጣም አመሰግናለሁ። ልጆች እንግዲህ እንደተከታተላችሁት ከአቤልና ከብርሃኑ ጋር ቆንጆ ቆይታ አድርጌያለሁ። አቤል የሁለገብ መፍጫ ሰርቷል፣ ብርሃኑ ደግሞ ሊጥ ማውኪያ ሰርቷል። ሁለቱም ታዳጊዎች የሰሩት የፈጠራ ስራ ይበል የሚያስብል ነው። ከዚህ የተሻለ ደግሞ ሌሎች የፈጠራ ስራዎችን ሰርተው በድጋሚ እንደምናገኛቸው እምነታችን ነው። ሳምንት ሌሎች የፈጠራ ስራ የሰሩ ታዳጊዎችን ይዘንላችሁ የምንቀርብ ነው የሚሆነው። እስከ ሳምንት ድረስ ግን መልካም ሳምንት ይሁንላችሁ። Thank you.
ከዝግጅቱ ተመልሰናል። ልጆቹ ለሽንኩርት መፍጫነት የሚያገለግል እንዲሁም ደግሞ ለሊጥ ማውኪያነት የሚያገለግሉ የተለያዩ የፈጠራ ስራዎችን ነው የሰሩት። ልጆች እናንተም እንግዲህ ለትምህርታችሁ የሚያገዟችሁን የተለያዩ የፈጠራ ስራዎች እንዲሁም ደግሞ ችሎታችሁንና አቅማችሁን ሊያሳድጉላችሁ የሚችሉ ነገሮችን ብትሰሩ ብትሞክሩ መልካም ነው። አሁንስ እንግዲህ የዛሬው የልጅነቴ ዝግጅቶቻችን እስካሁን የተከታተላችሁትን ይመስል ነበር። ልጆች እስካሁን ድረስ ሜሮ ሙልጌታና እውነት ተሾመ ከእናንተ ጋር አብረን ቆይተናል። ሳምንት በተለየ ዝግጅት እስከምንገናኝ ድረስ ከመላው ስቱዲዮ ባለሙያዎች ጋር እንሰናበታለን። እስከ ሳምንት መልካም ሳምንት። Thank you.